Kasma, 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 Kasma. بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم طات كمت أهبت جزي جمرو عند تاريك يستاوز كنا برا عندو عندي ساي كراسي جمرو أساس زناش شفون جوتا عندي سنة كمت هجرة كنبي محمد عليه الصلاة والسلام صحابوك تسدو أقراتو وطقو تبلو سيبررو عندو چي زمناوين چي جلبا هرلا ዘመናዊነች እቺ ደህና ነች ዛን ግዜ ከንጨት እንዲ የተጠጋገነች ነገር ነችና በዛች ነው ውስን ሰሃቦች እነ ጃዕፈር ተንስተው ባህርን አቋርጠው ወደ አርባል ሐበሻ የገቡትና እቺ ጉዟችን ያቺን ህጅራ ተመስላለች እየተወራ ያለው ደግሞ ስለ ዒልም ነውና ኢትዮጵያ ውስጥ እንደው ይሄ ዒልም የምንለው ወይም ሐላቃተ ተዕሊም የምንለው ነገር መች ተጀመረ ተብሎ ሲልሲላው ሲፈለግለት ብዙ በጥናትም ይሄ ወደ አካዳሚው ስንመጣ በጥናት ማድረግ ከጀመርኩም በኋላ እንደው ከተሞከረ ማን ጀመረው ኢትዮጵያ ውስጥ ሲባል እስልምናን በመቀበል የመጀመሪያ ነች አረለ ኢትዮጵያ ከውጭ ዓለም ቀጥሎ ከወህዩ በኋላ እኮ ሶስተኛ አራተኛ አመቶች ላይ ወደዚህ መጣናልና ከዛን ጊዜ ጀምሮ ነው እንግዲህ ሙባረክ በሆነው በታላቁ ሱሐባ በጃዕፈር መጥቶ ቤተ መንግስት ውስጥ እስላም ማለት ምንድነው የሚለው ማብራራት ከጀመረበት ጊዜ ጀምሮ ዒልም አልተቋረጠም ይባላል እስከዛሬ ድረስ እዛን ጊዜ የተጀመረ ነው ይባላል ህክማ ለሚያጅብ ነው ጃዕፈር እዛን ጊዜ ነጃሺ ፍት ቁጭ ብሎ እስላም ማለት ይሄ ነው ነብዩ መሐመድ አለይሂ ሰላቱ ወሰለም ሲያስተምሩ የነበሩት ይሄን ይሄንን ነው ብለው ያቀረቡትን اخلاق سلا توحيد يمياستمرواچو لنجاش ياسقمطولتنا حريات اغنيالاچو بني ملك سر تنورالاچو مانم عينكاچوهم بلو مبتو كتسطبت غزي جمرو يسلمنا تمرت كزاچ غزي جمرو نو 1 2 3 4 ياليچ جمراچو اندزا نو يمياسقمطو تاريخ لاي سلازي يمجمراو يحلقات العلم يا ايتوبيا ዓሊም ማን ነው ተብሎ ሲቀመጥ ሰሃቢዩ ጃዕፈር ነው የሚሆነው ማለት ነው እሱ ነው እስላምን ማስተማር የጀመረው ከዛ ኢትዮጵያ ውስጥ በኖሩበት በአጠቃላይ ሌላ የሰሩት ነገር የለም የተማሩአትን ከነብዩ መሐመድ አለይሂ ሰላቱ ወሰለም ያቺን ነበር ሲያስተምሩ የነበሩት እንደዛ ያለ ነው ዒልም በኢትዮጵያ ውስጥ የተጀመረው በአጠቃላይ ማለት ነው ከዛ በኋላ በርካታ ስደቶች ነበሩ በአሚሩል ሙእሚኒን ዑመር ኢብኑል ኸጣብ ዘመን عام الرماد يمتبالي شجر عمت نبارج سيرا لا يمتك أمت يأتي تاريخ بطعام بركاتا سوج ودى حبشا تسدو متوال سيمتو يزو يمتو تلوكو حدي يا علم نباره يك أسموتن حديث نبار شاستالا لفوي نباروت اندى زيالنو إيا سفا إيا سفا انك دي بإخلاص يتجمر نقر لالله بلو يميسرى نقر هل ينبارك يالو نقر نحييك يا إخوانا بزام الكونو إيا سفا إيا سفا يمتو بأن أحمد بن إبراهيم الغاز إثيوبيان أصفافته ملو سيستدادر أسرا سستامت ويم أسرا سباتامت إثيوبيان بملو بسلمنا استدادر وطالب بالال يزان جزي يهونة چمندر هيدو سيكفت ليلا نقرى يسرابنا برمي عجباتشو عند درسام توتو هيدو كوچ انا ميادرقو بلان تزيج كوچو بلا أستمر توحيدنا برمي لونا يا جيك بات آمني أصفافتو باچر جزي وست مندرو باتتكالاي كتماو ايه اندو سوچ منور يامن الله چو باتتكالاي بعلم እንደዛ ተስፋፍቶ ተስፋፍቶ ነው እንግዲህ እየተሸጋገረ ተመልከቱ ስልስላውን ሳይቋረጥ አላህ Subhanahu Wa Ta'ala ቃል ገብቶለታልና ለብዙ አመታት የመጣው በደንብ ግንኙነቱ ሲጀመር በአረቡ ዓለምና በሐበሻ ውስጥ የኛ ዑለማዎቻችን ወደ ውጭ አገር በጣም በከፍተኛ ስቃይ ሄደው በእግር ተጉዘው ውጭ አገር ላይ የተስፋፋውን የሰለጠነውን ያቀራር ስርዓት ደግሞ ይዘውልን ወደ ኢትዮጵያ ተመልሰዋል ደሞ ሁለተኛው መርሐላ መጣ ያሁን ኢትዮጵያ ውስጥ ዘመናዊ አሁን ዛሬ እንደምንለው ዘመናዊ በዛን ዘመን ዘመናዊ በሚባል ማህበረሰቡን በሚመጥን መልኩ ይዘው የመጡት በርካታ ዑለማዎቻችን አዝሐር ሄደው በይተዘቢድ ሄደው
መካ ሄደው የቀሩ በርካታ ዑለማዎቻችን አሉ። እነሱ ደግሞ መተው ለዚህ উম্মা ከአቅማቸው በላይ ሐቂቃ ሲخدمو ሲያስተላልፉ የከረሙ እንደነ ሙፍቲ ዳውድ አይነት ዑለማዎችን አስተናግዳለች እቺ ሀገርና በጣም ታሪካችንን እኛ አልጻፍ ነው የውጪ ሰዎች ናቸው የሚጽፉልን የሚያጅባችሁ ኢትዮጵያ ውስጥ ያሉ ዑለማ አይነት በየትኛውም ዓለም ላይ አልተስተናገደም ነው የሚሉት የሚገርም ነው በኢትዮጵያ ውስጥ ያለፉ ረባኒ የሆኑ ዑለማዎች አይነት በየትኛውም ዓለም ላይ ታሪክ አልዘገበችው አላሳለፈች ግን ስራቸው ለአላህ ብቻ ሰጥተው አላህ ነው የሚያይላቸው ራሳቸውን ድብቅ አድርገው ነው የሚኖሩት ሌላ ነገር ላይ ትንሽ እንዲህ ነገር ሲጀምር አላህ አላህን ይጀምራል እንደዛ የሆነ ነው እየታወቀ የመጣው እንጂ ዑለማዎች በጣም ነው የሰሩት ሐቂቃ እንደነ ሙፍቲ ጂል ያሉ እንደነ ሼክ ሳዲቅ ያሉ ተቆጥሮ የማያልቁ በርካታ አንጋፋ የምንላቸው ሰዎች ለአላህ ሲሉ ብቻ ዒልምን በጣም አስፋፍተዋል የሚገርም ነው እኔ በጣም ያጅበኝ ለደረሳው ደረሳውን በሚመጥን መልኩ አሁን ባለው ይሄ ያቀራር መዝሐብ አለ አይደለ ፍቅህ ጀምሮን ከታስ ጀምረን እንዴት መሄድ እንዳለበት ከአዝሃር ከቤተ ዘቢድ ከየመን ነው ይዘው የመጡትና ኪታቦቻቸውን ከዛ ይዘው ነው የመጡትና ደረሳውን በዛ መልኩ ሲያቀሩ ለህዝቡ ደግሞ በአጀም ይሰሩለታል በአማርኛው አጀም በኦሮምኛው አጀም ያደረጉ አርካኑል እስላም እንዲገባ አድርገው ይሰጣሉ እህትማማቸው ደረሳ ላይ ብቻ ማል ነበርም ትኩረታቸው ለውስን ሰዎች አልነበረም ሁሉም ሰው ጋር እንድረስ ብለው ነበር ጥረት የሚያደርጉት በኦሮምኛ እንደነ አህመድ ሼክ ሲራጅ የሚባል አሁን የሚገራርሙ አርካነል ኢማን አርካነል እስላም ሙሉ እስላም ውስጥ በቃ የሚያስተምሩት ነገር ያስተማሩ የነበሩበት ሂደት ነበር ያለፈው ዑለማዎቻችን ላይ እንደው ሳይመሰገኑ የማያልፉ ማህበረሰባችን ደግሞ የሚገርም ነገር ነበር በወቅቱ ዑለማ በጣም ይከበር ነበር ለዑለማ ይታረስ ነበር ዑለማ ይخدم ነበር ልጅን ጾም እያሳደረ ቆረጥ እያደረገ ሁላችንም እንደዛ ነበርን አይደለ ልጅ ያለቀሰ የተራ በቤት ውስጥ እኛ በር ላይ ቆመን ሰላም አለይኩም ስንል ቆርስ ተደረግና ተሰጠን ነበር እንዲህ አይነት ማህበረሰብ ታይዞ ዑለማ ማህበረሰቡን እየخدمه ማህበረሰቡ ዑለሞቻችንን እየخدمه በዛ መልኩ ለብዙ አመታት መጥቷል hatta አሁን በቅርብ ጊዜ ወደና ኃይለ ስላሴ አካባቢ ላይ በአንድ አውራጃ በሚባለው ስርዓት ውስጥ እስከ 40 የሚሆኑ ሙፍቲዎች እንደሚኖሩ ታሪኮች ይዘግባሉ የሚያጅባቸው በሙፍቲ ደረጃ ማቅራት አይደለም በሙፍቲ ደረጃ በተለይ ይሄ ወሎ የሚባለው አካባቢ በጣም ነው የተጎዳው በጣም ነው የተመታው በየተራራው በየመንደሩ ዓሊሞች ነበሩ ድሮ ላይና ዛሬ እንግዲህ የሚያሳዝነው ምን ላይ ነው ብለን سنናስብ ያ የሚባለው ዒልምም ጠፋብን ሰዎች ናቸውና ነብዩ መሐመድ አለይሂ ሰላቱ ወሰለም ወደ አኺራ አልፈዋል ሰዎች ያልፋሉ ይሄዳሉ እንደዛ ከመሐበረሰቡም የነበረ አስተውጾና እገዛና ኸድማ ዛሬም እየጠፋ መጥቷል ድሮ የነበረ صبر ደረሶቻችን በጣም صبر አድርገው የሚቀሩት ሰውነታቸው ቆስሎ ደክመው ተርበው የሚቀሩት ያ صبر በዚህ ዘመን እየጠፋ ነው ያለው እየመነመነ በጣም ትልቅ አደጋ ላይ እንዳለ ይስማኛል ሐቂቃ ይሄ ነው አሁን ባለው ነገር ላይና ይህ በዚህ ዘመን ያለው አካሄድ የሆነ ማስተካከልን የሚፈልግ አይነት ነገር ስሜት ይስማኛል የድሮቹ ሀያታቸው በሙሉ ለዒልም ይሰጣሉ ዑለሞቹም ደረሶቹ እንደዛ ነበር ደስ ብሎን እንውላለን እኛ ኢዕራብ سنቀራ ሁሩፈን አንዷን حرف አንድ ቀን ቀርተን ነው የምንውለው ምን የምትለዋን ኢዕራብ 15 አይነት ኢዕራብ ያደርጉላታል አንድ ቀን ነው የምትቀራው ግራኝ ኢዕራብ سنናደርክ በሶብር ይቀራል በስመላ 3 ወርን ቀራዋለን ኢዕራብ አጅሩማ 6 ወርን ቀራዋለን ኢዕራብ ብቻ አመት ሁለት አመት ይፈጅብናል አይደል እንደዛ ያለፋችሁት ሁላችሁም ዛሬ ግን ያለው ትውልድ በዛ መልኩ ላቅራህ ብትለው ዞር በል ደደብሎህ ነው የሚሄደው አይቀበልም እንደዚህ ነው ሶብርም የለም ሶብሩም የለም ደሞ ፈጣንም ነው እዚህ ዘመን ሰው እንደ ድሮው እንደዚህ ረጋም ያለ ሰው አይደለምና ምንድናቸው ይያዳከም ያለው ሐለቃዎችን ብለን سنመለከት አንዱ መንሐጅ አካባቢ ላይ ትንሽ ችግር ያለ ይመስለኛል ያቀራር ስርዓታችን ሁሉም ተነጣጥላን ያለችው ነህውም ለብቻው ሶርፉም ለብቻው ፍቅሁም ለብቻው hatta ፍቅህ ለራሱ መذهبው ለየብቻ ነው ሐነፊም ከሆነ ሐነፊ ነው ሻፊዒም ከሆነ ሻፊዒ እችን እስኪ ለቃቅም ደረሳው 30 አመት ይፈጅበታል አንድ ሼኹ እኮ ሼኹ ነው ለመቀመጥ ሐቂቃ ከ20 አመት በታች የሚቀመሰ የለም አይደል ሰራህ እንደዛ እኮ ነው አሁን ሁላችሁም አሁን ስንት አመት አለቀው ውስጥ ቆያችሁ ይወጣይቃችሁ 25 30 አመት 40 አመት ኖርማል ነገር ነው የሚሆነውና
ያን አይነት ሶብር የዚህ ዘመን ትውልድ ያለው አልመሰለኝም። ስለዚህ ምንድነው መስተካከል ያለበት የሚለውን እንደ አቅሪ ደረሳ እንደሚኖረው ሰው እናንተ በደንብ በተታሰቡበት ደስ ይለኛል። ለምንድነው ይሄን የምለው? አንደኛ ሶብር የለም በዚህ ከዚህ ዘመን ትውልድ ጋር ንክል አድርጎ የሚቀራ ሶብር የለም። በጣም ጥሩ ነገሮች አሉት የሐለቃተ ተዕሊም ሂደት በርካታ ጥሩ ነገሮች አሉት። ከመጀመሪያ ከመቀድማ አንስተን እስከ መጨረሻ ኪታባ ልቅም አድርገን በነቅለ ነው መንቀራው። ይሄ በጣም ጥሩ ነገር ነው፣ በረካ ያለው ነገር ነው። ጊዜ አለን፣ ሁርያ አለ፣ ብዙ ነገሮች አሉ። ያ ግን ያ ኢኽላስ ያ ሶብር ያ ጥረት የምናደርገው ዛሬ ስለሌለ እንዴት አድርገን ይሄን ማህበረሰብ መያዝ አለብን የሚለው የዑለማው ስራ መስሎ ታይቶኛል። ዑለማ መጨነቅ አለበት በዚህ ጉዳይ ብዬ ነው ያሰብኩትና እንደ ድክመት ምንድነው ተብሎ ስለድክመት ባንለውም እንደ ክፍተት እንደው መስተካከል አለበት ብዬ ከማስባቸው ነገሮች ውስጥ እንደው በዚህ ዘመን እድሜዋም ትንሽ ስለሆነች ሁሉም ፈኖች በአንድ መስጂድ የሚቀራበት መንገድ ቢመቻች ምን ይመስላል? አይሆንም ወይ እንደዛ? እንደው ናሁ ላይ እኔ 6 አመት ነው የቆየሁት ናሁ ላይ ብቻ 6 አመት። ይጠቅማል እሱ ሲቆዩበት አስተማም ቢቆዩበት ይጠቅማል። ሼክ አሁን እናንተ ቀራችሁ ትባላላችሁ ይሉን ነበረ። ስንት አመት ቀሩ ነው ሼክ ስናቸው 19 አመት ይላሉ። ናሁ ላይ ብቻ 19 አመት ቆይተዋል። እንደዛ እንድንቆይ ይፈልጋሉ። ሰብሩ የለንም ደግሞ እኛ እንደዛ ለማድረግና አሁን ሶርፉንም ነሑውንም ሰብሰብ አድርጎ አንድ ዓሊም የሚያቀራበት መንገድ ቢኖር፣ ጊዜውን አጠር አድርገን ህዝብን የሚጠቅምበት አይነት መንገድ ቢኖር፣ ህዝቡን ደግሞ ማናገር የምንችልበት ነገር ቢኖር። ድሮ ዘመኑ ሁሉም ሰው በየአገሩ ላይ ነው የሚኖረው። አሁን ግን እቺ ዓለም በአጠቃላይ አንድ መንደር እየሆነች ነው ያለው። ደረሳው ከዓለም ጋር መዋሃድ መቻል አለበት። ከሚቀሩ ነገሮች ውስጥ ብዙ ጊዜ ስለ ቋንቋ እንጂ የምንማረው ቋንቋን አንማረው። ስለ ቋንቋ ምስጢሩን በደንብ እንማረዋለን። ስለ ቋንቋ ምስጢር ቋንቋውን እንናገረው ስንል ግን ትንሽ እንቸገራለን፣ ስላለመድ ነው በደንብ ስለማናወራው ማለት ነው። ስለ ቋንቋ መማሩም እንዳለ ሆኖ ቋንቋውን ራሱ ብንማረው በደንብ አድርገን ዓለም ምን ላይ እንዳለች ማወቅ ብንችል፣ ስለዚህ አንዳንድ ኮርሶች ማስገባት እንዳለብን ይሰማኛል። ደረሳው ኪታብ ሲቀራ ሼኹ ላይ ተጨማሪ ማግኘት ያለበት ነገሮች ይኖራሉ። ዒልመ ነፍስ የምንለው አይነት ነገር አንዳንድ ደረሳ እንደው በየመሳጅዱ ስመለከት ቆሞ ዳዓዋ ያደርጋል። ምሳ ሰዓት ነው ህዝብ ይርዋል ብሎ ማያስብም ማይጨነቅም፣ የዒልመ ነፍስ የሚባለው ነገር ስለሌለው ማለት ነው። ልቅም ብሎ ሄዶ አንድ መስጂድ ላይ አንድ ቀምና ሶስት ሰው ቀረ ወላሂ መስጂዱ ሙሉ ወጥቶ ሰው ያወራል። እሱ ወሬውን የሚያወራው ለማን ነው? እንኳን ትንሽ መገንዘብ ይጎለን ይመስለኛልና ዒልመ ነፍስ ላይ ታሪካችንን ማወቅ ላይ ይሄ ከሰቃፋው ጋር አብረን ማዋሃድ ብንችል ወጣቱም ወደ ዒልም መቅረብ ይችላል ብዬ አስባለሁኝ። ልናቀልለት እንችላለን። በዚህ መልኩ ማህበረሰቡ በሚፈልገው ዑለማዎቻችን እንዳደረጉት እኛ ማህበረሰቡን እንዴት መካደም እንችላለን ነው። አሁን እንዳልኳችሁ ነው ቅድም በአጀም አርካኑል ኢስላምን ከሰጡ ለማህበረሰቡ አሁን ላለው ትውልድ ተጠያቂው ዓሊም ነው የሚሆነው ማለት ነው። አገር መመራት ያለበት ወደዳችሁም ጠላችሁም በዑለማ ነው። ሐቂቃ በዑለማ አገር መመራት ስለቀረ የኛ ሰው በመምህራን መመራትን ስለተወ የምታዩበት ቀውጥ ውስጥ ገብተናል አገራችን። ስለዚህ ዓሊም ደግሞ ማህበረሰቤ ምን ይፈልጋል፣ ወጣቱ ምን ይፈልጋል፣ ሴቷ ምን ትፈልጋለች፣ አባት ምን ይፈልጋል የሚለውን መጨነቅ ያለበት ኃላፊነትን መውሰድ ያለበት ዑለማ ነው እናንተ ናችሁና ይሄ ነገር ምንድነው ሊሆን የሚችለው በደንብ ስትመለሱም በየሐለቃችሁ ላይ እንድታብላሉት እንድታስቡት ስለፈለኩ ነው ይሄን ሐሳብ ማንሳት የፈለኩትና ብዙ ጊዜ ምንም መነካካት ያለበት ነገር የለም እስከ ቂያማ ሰዓ እንደዚሁ ነው መቀጠል ያለበት የሚሉም አሉ። እያየን ደግሞ እየሞተ ነው ሐለቃችን ሐቂቃ ማለት ነው። እየሞተ ነው ያለው፣ እየጎደለ ነው ያለው። በኔ እድሜ እኔ ተወለድኩበት አካባቢ ላይ 8 ሐለቃዎችን አውቃለሁ ትልልቅ ሙፍቲ የሚባሉ ያሉበት ሙፍቲ ጂል ያሉበት ሐጅ ኢብራሂም በቀሉ ያሉበት የኔ አባት ያሉበት ሼክ ድርስ ኩኩቢ ያሉበት እንደዚህ ተራራውን ክብ ነበር። ዛሬ ሁሉም አልቆ አንድ ሰው የለም እዛ ቦታ ላይ ባዶ እየቀረ ነውና እንዴት አድርገን እንድረስለት ለዚህ ማህበረሰብ የሚለውን የሁላችንም ሐሳብ ቢሆንና ወጣቶቻችንም የሚፈልጉትን ነገር ይሄን ያስፈልጋል ብለው ሐሳብ እያቀረቡ መጣጣም መግባባት መናበብ ችለን እንደው እስካለን ድረስ የሆነች አሻራ መጣል ብንችል ለዚህ ህዝብ ደስ ይለኛል ኢንሻአላህ። እኔ አላህ ይቀበለን ሁላችንም። አላህ ረጅም እድሜ ይስጣችሁ ለእናንተም ሀይቃ ኢንሻአላህ። ኡማን የምትኻድሙበት ነገር አላህ ያመቻችላችሁ። ማህበረሰባችን ደግሞ ዑለማን መኻደም አለበት። ዑለማን በደንብ አድርጎ መንከባከብ አለበት፣ ማስታወስ አለበት። ሀይቃ ዑለማው በጣም እየተጎዳን ያለው ሐቁን አላገኘም ዑለማ። እኔ ሁሌም አላህ ፊት ከተጠየቁ የሀገራችን ነጋዴዎች የሚጠየቁት ዑለማን ባለመንከባከባቸው ነው።
ዑለማን ባለመካደማቸው ነውና ሁሉም ለነነቃ ይገባል ሁሉም ማህበረሰብ መንቃት አለበት ወጣቱም ማንን የት ነው ያለው ማለት አለበት ማህበረሰባችንም ነጋዴው ብሩ የት ጋር እንደሚወጣ እናውቃለን ዓሊም እየተራበ ነው ያለው እየተቸገረ ነው ያለውና ዘመኑ የጭካኔ ዘመን ሆኗልና ይሄ ካለቀቀን ወደ ዑለማዎች መለስ ብለን ቀደሙን ኑሩን ካላልን መፍትሄ የምታገኝ አይመስለኝም እቺ አገር ዱንያም ሆነ አኺራ ላይ ኪሳራ ላይ ወርቃለን ብዬ ፈራለሁ እኔ جزاكم الله خيرا السلام عليكم كاسما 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 كاسما